ቢኒ፣ በመጀመሪያ እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነው ሁሉም ነገር? ቆንጆ ነው፣ እግዚአብሔር ይመስገን። ስለ መቄዶንያ ያልሰማ ሰው የለም። መቄዶንያን ግን ሲያይ ሁለቱ ይለያያል። ለእኔ ተለያይቶብኛል። እንዲህ አይነት ስሜት የብዙሀን ነው፣ የኔ ብቻ ነው? ብዙ ሰው የጠበቀውን ነገር እና እዛ ሲገባ ይለያያል። መቄዶንያ ሲባል አንዳንድ ሰው አንዳንድ ቦታ ሲያው እንደዚህ ብዙ ሰው የሚረዳ በጣም የተጎዱ ሰዎች መሆኑን አያውቅም። ሲገባ ነው የሚረዳው እስካጎበኘ በኋላ። እንግዲህ ያው በዚህ አጋጣሚ መልስ ስለጠራችሁን እኔም ባለቤቴም ከልብ ነው የምናመሰግነው። በጣም የገረመኝ ያ ሁሉ ሰው በአንድ አዳራሽ ውስጥ እየተቀምጦ ሽታ የሚባል ነገር እንኳን የለም። ይሄ እንዴት ነው ማለት ምን ያህል ጥንቃቄ ይደረጋል ለተረጂዎቹ? መጀመሪያ ደረጃ መልሱ እንዲጠራ ያደረጉት አረጋውያኖች ናቸው። ብዙ ጊዜ የእኛ አረጋውያን ሬዲዮ የተማሉ ቴሌቪዥን ያሉና አንተም ብዙ ጊዜ እኛ እንደምትረዳ ስለሚያውቁ አንተም ጠርታቸው ስለነበረ መልስ መቄዶንያ ሰይፉን ብንጠራው ብለው ሀሳብ ያቀረቡት እነሱ ናቸው። የመቄዶንያ ውስጥ ያሉ የአረጋውያን ኮሚቴ አለ። በዛ ምክንያት መሰረት ነው የጠራንና አንተም ጥሪያችን አክብረ ስለተገኘ በመካከላችን ያንን ሁሉ ጉብኝት በማድረግ ላመሰግን እፈልጋለሁ። አሁን እንዳልከው እንግዲህ ምንድነው መቄዶንያ በነገራችን ላይ የተቋቋመው የአልጋ ቁራኝ የሆኑ ሰዎች ራሳቸውን ችለው መጸዳዳት፣ መንቀሳቀስ፣ አልጋ ላይ የቀሩ ሰዎች ራሳቸውን ችለው ሽንት ቤት መሄድ የማይችሉ ሰዎች፣ ፖፖ ላይ እንኳን መቀመጥ የማይችሉ በዳይፐር የሚጠቀሙ ሰዎች ነው። እና እንዳልከው እኒህ ሰዎች ቶሎ ቶሎ ጽዳታቸው ካልተጠበቀ ሽታ ሊኖር ይችላል። ግን ምንድነው ይሄ ያው በጎ ፈቃደኞቹ ለእግዚአብሔር ብለው የሚሰሩ ያን በማድረግ ከእግዚአብሔር ዋጋ እናገኛለን ብለው ስለሚያምኑ ከልብ የሆነ ስራ ስለሚሰሩ በደንብም ክትትል ስለሚደረግ ነው። እንግዲህ ንጹህ ሆኖ ያገኘው ተፈሪ አለሙ አንደኛ ጋር ሲጎበኝ ምን አለ? ሆስፒታል እንኳን ይሸታል ነው ያለው። እና እንዳልከው የብዙ ሰዎች የገረመኝ ነገር በጣም ብዙ ነው። ሌላው በጣም መቄዶንያን ሳይ በጣም የገረመኝ ነገር ዳይፐር ላይ ያሉ ሴቶችን አይቻለሁ። በዳይፐር የአእምሮ ህሙማን የሚናገሩትንም የማያውቁ እነዚህን ሁሉ ነገር ከምትግባባው ሰው ጋር ያን የምትግባባውን ሰው ለመርዳት ብዙ የሚያስቸግር አይመስለኝም። ግን እንደዚህ አይነት ሰዎችን ለመርዳት ልብሱ ምግቡ ብቻ አይደለም የሚያስፈልግ፣ ትዕግስቱም ያስፈልጋል። እና በቋሚነት እነዚህን የሚረዱ አካላትን ማግኘት በጣም አላስቸግረ? አዎ ያስቸግራል። ምንድነው ብዙ ጊዜ እርዳታ ሲባል ብዙ ሰው የሚያስበው በገንዘብ ብቻ ነው። ገንዘብ ግን ከእርዳታዎች ሁሉ ትንሹ ነው። ራሳቸው የሚሰጡ ሰዎች መቄዶንያ ሲታይ ገንዘብ ምንም እንዳልሆነ ታያል። ግን አሁን እኛ ጋር ምንድነው ከፈጣሪ የሚያገኙትን ዋጋ ስለሚያስቡ ያ አቅም ይሆናቸዋል። አንዳንድ ጊዜ የአእምሮ ህሙማን የሚደበዱ የሚማቱ አሉ። አንድ ልጅ ጥርሶ ይወለቃል ሲረዳ። ግን ያው እግዚአብሔር የምታገኘው ነገር ስታስብ ከባዱ ነገር ቀላል ይሆናል። እና በቋሚነት እንግዲህ መቄዶንያን ህብረተሰቡ በተለያዩ መንገዶች ማዕከላችን እየመጡ ልደት፣ ሰርግ፣ ጋብቻቸውን ኒካ የተለያየ ነገር ያደርጋሉ። ና ቋሚ የሆነ አሳች እንትን የለውም፣ የውጭ ፈንድም የለውም። መቄዶንያ በሀገር ውስጥ እርዳታ ነው ያለው። መንግስታዊና የግል ድርጅቶች፣ ግለሰቦች ይረዳሉ። ግን ቋሚ የሆነ እርዳታ ግን የለውም። ብዙ ጊዜ ቋሚ ነገሮች የውጭ ናቸው። ኢትዮጵያ ግን በተመቸው ጊዜ ይረዳል። ብዙ ጊዜ መቄዶንያ የሀገር ውስጡ ላይ ነው እንጂ ውጭ ሀገር ያሉ ኢትዮጵያውያኖችን በስፋት አስተባብሮ እንዲረዱ የማድረግ ስራ ሲሰራ እኔ አላስተዋልኩም። ና ደከም ያላችሁት ለምን ይሆን? መጀመሪያ ደረጃ የውጭ ፈንድ ያለው በልጆች በህጻናት በትምህርት ላይ ነው። በአረጋ ላይ ብዙ አይደለም። ፈረንጅ ብዙም ትኩረት የለም። ናረጋ የኢትዮጵያውያኖች ደግሞ ምንድን ነው እንግዲህ እዛ መሄድ ና በደንብ መሄድ እኔ ደግሞ ያው የጤንነትም ችግር ስላለብኝ እንደ ልቤ በቃ ስቴት ወደ ስቴት እየሄዱ የአየር መንገድ ፍሪ ቲኬት በዚህ አጋጣሚ እናመሰግናለን ይሰጠናል። ግን በድሉ ተጠቅመን ደግሞ በየስቴቱ ለመሄድ የጤንነት ጉዳይ ነው የያዘኝ እንጂ ልክ ይሄ ሌሎች ሰዎች ክሰሩልን ውጤታማ እንሆናለን። ስለአንተ ብዙ ነገር የተባለ ይመስለኛል። ግን እንደው ይበልጥ ቢኒያም ማን ነው የሚለውን ነገር እየቆፈርኩ ነበረ። ይህን ፎቶ ታስታውሰዋል? በጻነቴ ነው። ስንት አመት ነው? ስምንት ነው ወይ አስር? አይ ነው።
ይሄን ፎቶ የተነሳበት ቤት አሁን ለመቄዶንያ ያለው ቤት ውስጥ ነው። ልክ ነው። በጣም የገረመኝ ከልጅነት ጀምሮ ሰውን የመርዳት ፍላጎት ውስጥ ነበረ ወይስ ካደክ በኋላ የመጣ ነው? እርዳታ እንግዲህ አሁንም እየረዳው ነው ብዬ አላምንም። እንግዲህ ምክንያቱም የሚጠበቅብኝ ብዙ እንደሆነ ነው የማውቀው እንደ አንድ ተራ ክርስቲያን። ከዛ አንጻር በልጅነቴም አሁንም እረዳለሁ ብዬ አላስብም። ብዙዎች አሁን የሚያውቁት ታሪክ አለ። እዚያ ሀገር ነበር፣ ከዛ በኋላ አሜሪካን ሄድክ፣ ከዛ በኋላ መጣ የወላጆችን ቤት ለአረጋውያን መጦሪያነት አዋልክ። ቢንያምን ይሄ ሊገልጸው ይችላል? ቢንያም ማለት አንድ ተራ ሰው ማለት ነው። ምንም ያልሰራ ሰው፣ ወንጀለኛ ሰው ነው ቢንያም። ምክንያቱም ወንጀለኛ ስል ዓለማዊ ወንጀል አይደል፣ መንፈሳዊ ወንጀል ማለት ነው። እግዚአብሔር ቃሉ የሚለው ከባድ ነው፣ ሁለት ያለው ይስጥ ይላል። እንግዲህ እንደ ክርስቲያን መንግስተ ሰማያት ወይም ሪዋርድ ከእግዚአብሔር ለማግኘት የሚጠበቅብን የህይወት መስዋዕትነት እና የህይወት መስዋዕትነት ብቻ ብዬ ነው የማምነው እኔ። ምክንያቱም እኛና እኔ ለማይረባ ዲግሪ እኮ ለአራት ዓመት እንደክማለን ወይ አምስት ዓመት ነገ ለሚጠፋ ለማይጠቅም ነገር ማለት ነው። መንፈሳዊ ዋጋ ለማግኘት ደግሞ የህይወት መስዋዕትነት ትንሹ ነገር ነው። ብዙ ጊዜ ሰው መሞት ቢችል ብዙ ጊዜ ደጋግመህ ብትሞት የምታገኘው ሪዋርድ አንጻር ትንሽ ነው። መጽሐፍ ቅዱስ ምን ይላል? በአይን ያላየውን በአእምሮ ያልታሰበውን አእምሯችን ኢማጂን ሊያደርገው ከሚችለው በላይ ነው እግዚአብሔር ጥሩ ስራ ለሚሰሩ ሰዎች ያለው ሪዋርድ። እና ያን ስታስብ የምታገኘውን ስታስብ እዚህ ጋር የምትሰራው ስራ ወንጀለኛ ያደርጋል፣ ጽድቃችን የመርገም ጨርቅ ነው ይላል መጽሐፍ ቅዱስ። ትልቅ ምን ለእግዚአብሔር ባዶ ነው። ከዛ አንጻር ከሚጠበቅብኝ አንጻር ሳየው ወደ ወንጀለኞቹ ቅስት ገባለሁ ማለት ነው። መቄዶንያን ስጎበኝ ያንተንም ማደሪያ አንድ ላይ ጎብኝቻለሁ። እዛው ነው የምትኖረው? እዛም መኖር ምን ማለት አይደለም፣ ጎዳና ላይም ብዙ የሚኖር ሰው አለ። አሁን እንዳልኩም የእግዚአብሔር ስራ ስራለሁ ብዬ እኮ ትንሽና ተራ ነገር እኮ ይበላለሁ፣ ጠጣለሁ፣ ምን ጎደለብኝ? ጎበዞች እኮ ምግብ የዕለት ምግቡን ቀንሶ የሚረዳ መጽሐፍ ቅዱስ ላይ አንድ ታሪክ አለ። ነቢዩ ኤልያስ ረጅም ታሪክ እንዳላወራ እንጂ በጣም ተርቦ አንድ ቤት ይገባል በወቅቱና ረሀብ ነበር እና ሴትዮዋ ምንም አንድ ዳቦ ብቻ ነው ያለት። ለእሱ ከሰጠችው ልትሞት ነው። ሴትዮዋ ግን ነቢይ መሆኑ ሰጥታ ሰጠችው፣ ልትሞት ማለት ነው። እንደዚህ አይነት ሰው ነው የማደንቀው። ከዛ አንጻር ስለሆነ ምንም ዶሜን ያንሳል እያልክ? ያንሳል ሳይሆን አይገናኝምም፣ ተጠያቂም ነኝ ነው የምለው። ስቲል ወንጀለኛ ሰው አድርጌ የምቆጥረው ከዛ አንጻር ወደዚህ አይነት ህይወት ውስጥ። ምክንያቱም እያየው ነበር ያለፈ ታሪክ ዝም ብዬ የልጅነትን ፎቶ እንደ የት ነው ያን የለንበት ግቢ ነው፣ ግቢ ውስጥ ነው ጋርደኑ ምናምን። አሁን ስለቀረ ነው አው ጋርደኑ ምናምን የተነሳስቷል። አዎ ቦታ ጠበት። አጠገቤ ያለው ማን? ታናሽ ወንድሜ ነው። ስንት ወንድሞች ነበሩ? አስር ነን አሁን እኛ እናትና አባቴ ጋር በሙሉ ዘጠኙ፣ ስምንቱም ከኔ ጋር ዘጠኝ ዘጠኝ። አብዛኞቹ አሜሪካ ነው ያሉት፣ እዚህ አንድ ነው ያለው። እናትና አባቴም ዴንቨር ነው ያሉት። ስለዚህ በአጠቃላይ ቤተሰቦች ውጭ ናቸው ያሉት ማለት ነው። እንደው ከዛ ከምቾት ተነስተህ ወደዚህ መጥተህ የቤተሰቦችን ቤት ለአረጋውያን እንደዚህ በቃ ለዚህ ስራ ለዚህ አገልግሎት አውለዋለሁ ስትል የቤተሰቦች ምላሽ ምን ነበር? ምቾት ስትል ዓለማዊ ምቾት እንደ ምቾት አይቆ ነገ የሚጠፋ ነገር ነው። ምቾት ማለት እውነት መንፈሳዊ ዘላለማዊ የሆነ ምቾት ሲገኝ ነው መንግስተ ሰማያት እንደየእምነቱ። ስለዚህ ከመጥፎ ነገር ወደ ጥሩ ነገር ነው የመጣሁት፣ ወይም ካለ ምቾት ወደ ምቾት ልበል። እና ቤተሰቦቼ በእርግጥ ቤቱን ሰጥተዋል፣ በጣም ያግዛሉ። አባቴ በተለይ በጣም ሰው ይረዳል። ቅድም ተፈሪ ያለው ብዬ ነበር። ተፈሪ ያለው ምናለ የዛሬ 25 ዓመት እኮ ያንተ አባት ፖሊስ እርምጃ ላይ ወጥተው ነበር አለኝ። ለአንድ ሰው ቤተ ክርስቲያን ለማሰራት 10,000 ብር አታሉት ማለት ነው። እና የኔ አባት በጣም ይረዳል። እና ቤቱን ሲሰጥ ምንም ትልቅ ነገር አድርጎም አልቆጥረውም። በተለይ አንድ እህት ያለች ፍሬህይወት በለጠ የምትባል ዴንቨር የምትኖር ሲጀመር በዋናነት በእሱ እርዳታ ነው የጀመርነው። ስለዚህ የቤተሰብ ድጋፍ ጥሩ ነው። ሌላ ፎቶ እያየው ነበር። እንዴ ቢንያም ዘፈን ይሞክር ነበር እንዴ? እንድል አድርጎኛል ፎቶውን ሳየው። ወይስ እንደ ጓደኝነት ነገር ነው? ከቴዲ ሞሳ ጋር ምን ታደርጋላችሁ? ልክ ነው። ቴዲ ጓደኛ ሎ ስኩል ዩኒቨርሲቲ ስማር ቴዲም አብሮኝ ይማር ነበረ። ቴዲ አሁንም ጓደኛ ነው መቄዶንያም። በነገራችን ላይ ቴዲ በጣም ይረዳል። ከሎ ስኩል ጀምር ቴዲን አውቀዋለሁ። በሎ ስኩል ጊዜ እኛ ቤት መጥቶ ይመስለኛል ፎቶ መጥቶ ምሳ አስታውቃል።
ሲዝናና ነው ስትዝናኑ ጓደኝነት አሁንም አለ አለ በጣም አለ አለ ያው ምቾት ለአንዳንዶቻችን እንግዲህ ያው ቀደም እንዳልከው ነው ስላብዛኛው መታሰብ ከሆነ የተመቻቸ ህይወት ምን ማለት ነው? እርግጥ ስለ ነፍስ ካሰብክ አብዛኛው ሰው ምቾት የሚለው ነገር ምቾት ላይሆን ይችላል። ለምሳሌ አሜሪካ ነገር ያየው ነበር ፎቶ ሱፐር ማርኬት ሁሉ ነበራችሁ እንታስተውሳለን ፎቶ አይ እንግዲህ ዴንቨር ነው የፎቶግራፍ ማነው አትላንታ መጀመሪያ ልኩት አትላንታ ነው እኔ አሜሪካ ነገር ብዙ ጉልበት ስራ አልሰራሁም ምክንያቱም ቤተሰቦች ሁሉ እናቴ አባቴ ቀድሞ ስለነበሩ አመቻችተው ነው የጠበቁት አዎ 3 ወር ምናምን ነው የሆነው ተቀጥሬ የሰራሁት ከዛ በኋላ በቀኔ ወንድሜና 3 ወር ነን የሆነ ሱፐር ማርኬት ከዛን ለ3 እና ያን የሚያሳይ ነው የአትላንታ ውስጥ ግሪፈን የሚባል አካባቢ ቦታ ነው የኛ ሱፐር ማርኬት ነው ቤተሰቦቼ እና እኔ ፓርትነር ነበርኩ በዛን ወቅት ያለፈ ታሪክን ሳይ ነበር እንደው ለቤተሰቦችህ የተጻፈው ሁሉ በ1985 ዓመተ ምህረት የትምህርት ዘመን ነው ልጅዎ ተማሪ ቢኒያም በለጠ 12ኛ ክፍል ብሔራዊ ፈተና አጠቃላይ ነጥብ 4 ነጥብ በማምጣት ይላል ጎበዝ ሰዓት ተማሪ ነበርክ ማለት ነው አሁን ካለው አትሊስት ይሻላል አለ አሁን ብዙም ጎበዝ አይደለም ለበለጅነት ግን ትንሽ አጠና ነበር ጎበዞኝ እንኳን አይደለም ግን በጣም አጠናለሁ በዚህ ጊዜ በኢትዮጵያ ውስጥ በአዲስ አበባ 7 ሰው ብቻ ነበር ማትሪክ 4 ያገኘውና ከዛ አንዱ ወኝ ነው ለወላጆች የሰጠው ከዛ በኋላ አዲስ አበባ ዩኒቨርሲቲ ከገባ በኋላ ምን ያጠናው ሎን ያጠናውት ስትመረቅ ልክ ከሎ ስኩል እንደወጣ ዙሪያህን የኔ ቢጤ ከቦ አንድ ፎቶ አየው ይሄ ፎቶ ትዝላ አይ ግራጁዌሽን 6 ኪሎ ካረኩ በኋላ ቲካረገን እንግዲህ ጎዳና ላይ ካሉ ሰዎች ሰው ከተጸየፋቸው ሰዎች ጋር መሆን ከእግዚአብሔር ጋር ስላለው ከነሱ ጋር ብሬ ላሳልፍ ብዬ ቀንም ሙሉ ከነሱ ጋር ነበር ያልኩት በዚህ ቀን እና ሰዎችን በዚህ አጋጣሚ ግራጁዌሽናቸውን መቄዶኒያ ቢያደርጉ ጥሩ ነገር ነው ሰርግም ያደርጋል ልደት የእስልምና እምነት ተከታዮች ኒካ ያደርጋሉ ምሳም ያበሏሉ የተለያዩ ዝግጅቶች 40 ዓመት እነዚህ ነገር ቢያደርጉ ጥሩ ነው በጊዜው ግን የቢኒያም አመለካከት ምክንያቱም አሁን ይሄ ፎቶን ሳይ ስትሸኝ የነበረውን ነገር ያሳያል ወደ አሜሪካን ስቴድ መጨረሻ ላይ የተነሳው ፎቶ መጨረሻ ለአሜሪካ ስቴድ ነው ልክና አዎ እዚህ ላይ ግን የነበረው ቢኒያ አሜሪካን ሀገር ሄዶ እንደ ማንኛውም ሰው ያንን ህይወት ተቀላቅሎ መኖር የፈለገ ይመስላል ምንድነው እኔ አሜሪካ ስቴድ እዛ ለመኖር ሳይሆን ለዚህ ስራ ብር አሰባስቤ ለማምጣት ነው ማትሪክ ፎር ባገኘው ጊዜ እኔ የት ነው አሜሪካ ሀገር ቆንጆ ትባላለች ለምን ህክምና ተቀማምት ላይ ነበር ህክምና በገባ 10 አመት ተምር 10000 ወይ ምናምን ሺህ ዶላር በወር ይገኛል ትቼው ለመጣው ነገር ይሄ ነበር እና እዛ ሲሄድ እንደምመለስ ነው ማቀው ሁሌ ልብ ውስጥ የነበረው ነገር እመጣለሁ ብር ይሄ ለመምጣት ነው ለዚህ ስራ ለመጀመር ከዚህ ስትሄድ ይሄ አሁን ፋውንዴሽን አሁን ልብ ውስጥ መቀዶኒያ የሚለው ነገር ነበር አዎ በጣም መቼ ነው ያሰብከው ከልጅነት ጀምሮ አስባለሁ እንደዚህ ሐሳብ ነው አሁን ምስጢር ሐሳብ ነው ሐሳብ ግን ወደ ተግባር የመጣው ያው ስትመጣ ነው ከአሜሪካን ግን በሐሳብ ደረጃ አረጋያንን ወይም ደግሞ እንደዚህ አምሮ ሆማንን ራሱ ይሄ አንተ ሐሳብ ይመስለኛል ሰው ለመርዳት ሰው መሆን በቂ ነው ብለው እኔ መቄዶኒያ ይሄ መቄዶኒያ አንተ ሐሳብ ነው ሰው ለመርዳት ሰው መሆን በቂ ነው ብለን እናስበው ብዙ ሰው ያንተ ሐሳብ ከአንድ ዳ የተሻለ የመርዳት አቅም የለውም አለው በያለም በተቀራኒው ደግሞ እኔ ማምነው በጠይቀኝ ማለት ስለዚህ ሁሉም ሰው መርዳት ይችላል የተሻለ ገንዘብ ያለው የተሻለ ምንድነው ተቀም ይለው ሙያም ያለው ከሌለው የተሻለ ነገር የለውም እኔ እንደውም መቄዶኒያ እንዲረዱ ምፈልገው ሰዎች አይረዱም ያሏቸው አይችሉም የተባሉ ሰዎች የተናቁ ሰዎች ምክንያቱም እግዚአብሔር በእነሱ ያደረው እንደሚሰራቃሉ ዶችም ማናቀብ ነገራችን ላይ እግዚአብሔር ማናቀብ እግዚአብሔር እኮ በፈለገው መልክ ይሰራል አጥተውሉ ቸናቸው እንደሚሰራው እግዚአብሔር እኮ አለ ብዙ ሰው ይናቅ ብር ብቻ የሚሰራ ይመስላል ለመቄዶኒያ የናሳዩታል ብዬ ነው ማምነው በተግባር ማለት ነው